ሰላም ውድ እንደ አፍታ ሚዲያ ተከታታዮቻችን መከላከያ ሰራዊት መቀሌ ገብቶ ትግራይን በእጁ ያስገባታል በተባለበት ቀን እነ እሁሩ ኬንያታን ጨምሮ የአሜሪካ ቀውስ ጠማቂዎችን ያቀፈ ቡድን መቀሌ ገብቷል በሌላ በኩል አሜሪካ ወደ መቀሌ በረራ የጀመረውን የኢትዮጵያ አየር መንገድን አስታካ ወደ መቀሌ ጎራ ያሉትን ወይዘሮ ዳግማይት ሞገስን ውርድ ከራሴ ስትል ክሷን ይዛባቸው ብቅ ምን ተገኘ የሰላም ዘብነኝ ባዩዋ ነገር ግን ቀውስ ቸርቻር እየተባለች ስሟ የሚነሳው አሜሪካ አሁን ደግሞ ምን ይዛ መጣች የሚለውን ይዘነዋል ወይዘሮ ዳግማይት ሞገስን አሜሪካ ወይዘሮ ዳግማይት ሞገስ ላይ አሜሪካ መግለጫ አስከማውጣትም ደርሳለች የተባለው ምን ተገኘ መቀሌ ጎሬ ያሉት ወይዘሮ ዳግማዊትስ ምን አይነት ነገር ሰሩ የሚለውን ሰሙታላች። በሌላ በኩል ህዋ ተጥቅየፈታ መሆኑን እና ያለን ያሉት ውሩ ኬንያታ አብረዋቸው የገቡት የአሜሪካ ነገር ጠማቂ ቁልፍ ሰዎች ግን የኤርትራ ጦርና የአማራ ኃይል የምትለውን የህዋትን ክስ ለማቀጣጠል ወገባቸውን ታጥቀው እነሆ ከመይ ብለው መቀሌ ገብተዋል የሀገር መከላከያ ሰራዊት ወታደሮች መቀሌን ያጥለቀልቋታል በተባለበት ቀን ላይ ጥቁር እንግዶቹ ብቅ ማለታቸው ወዴት ወዴት ማስባሉም አልቀረም። በሌላ በኩል ከወደ ወልቀየትም አደገኛ ነገር ተሰምቷል የወልቀየት አስተዳደር በመንግስት ላይ ስጋት ገብቶኛል ሲል ቦታው ላይ የሰፈረው ሀይል ይነሳ የሚሉ የህዋት ኃይሎችም ወደ ወልቀየት ጣታቸውን እየጠቆመ ሆኑ የተሰማው ህወሀት ብሎ ለሁለት እንደተከፈለ እያስመሰለ ነው ተብሏል አንደኛው ኃይል ሰላም የምትለው ነጠላ ዜማን መሃል መቀሌ ላይ ሲቀኘው የዶክተር ደብረጽዮን ምክትሏ ሞንጆሪኖ ይዛው በረሃ ትወጣለች የሚባል የታጠቀ ኃይል ደግሞ ወልቀየትና ራያን ካላገኘው አፈ ሙዜን አላውርድም የሚል አዲስ ስልት ሳይነድፍ አልቀረም በሚል ጥብቅ መረጃ ወጥቷል ጠቅላይ ሚኒስትር አብይ አህመድ ወልቀየት ለራሳቸው መንግስት ሲሎ ለዋት አሳልፈው አይሰጡም የሚሉ ድምፆች ግን አሁንም ም ከፍ ብለው እየተሰሙ ነው ታዲያ ይሲሰማ የወልቄት አስተዳደር ግን መንግስት ቁረጥ ያለ አቋሙን አላሳየኝም በሚል ስጋት ገብቶኛል ማለቱ ሌላ ትኩሳት ሆኗል ከወርቄት የተሰማውን ትኩሳት አስቀድመን መቀሌ ላይ ጥቁር እንግዳ ሆነው ከመያሉትን አስከትለን። አሜሪካ በኢትዮጵያ አየር መንገድ አስታካ ወይዘሮ ዳግሞይት ሞገስ ላይ መዘዘችውን አዲስ ሴ የቆይታችን ማሳረጊያ እናደርገዋለን አብራችሁን ሆኖ መልካም ቆይታ ቦል ጠገዴ ጠለምት ጉዳይ ላይ መንግስት የያዘው አካሄድ ግልጽ ባለመሆኑ ስጋት ገብቶናል ሲሉ የውልቄት ወረዳ አስተዳዳሪ መግለጻቸውን አንከር ሚዲያ ዘግቧል እንደዘገበውም ከሆነ አስተዳዳሪው አቶ ክብረ አብ ስማቸው እንደገለጹትም ከሆነ በፌዴራል መንግስት በኩል ወልቄትን በተመለከተ የያዘው አቋም ግልጽ አይደለም በዚህም የተነሳ ስጋት ገብቶናል ማለታቸውን የተገለጸው ህዋት በአንዳንድ ቦታዎች ላይ ትንኮሳ መጀምሩን የገለጹት አቶ ክብረ አብ ከሆነ ለሰላም ሂደቱ ስንል የአጸፋ እርምጃ ከመውሰድ ተቆጥበናልን ብለዋል ላለፉት ሁለት ዓመታት በጀት የተነፈገው የወርቄት አካባቢ በከፍተኛ ችግር ውስጥ መውደቁንም አስተዳዳሪው ገልጸዋል በጦርነቱ እኛም እኮ ተጎርተናል። የመሰረተ ልማት አውታሮች ፈራርሰውብናል እርዳታው ግን የሚጎርፈው ወደ ትግራይ ብቻ ነው ሲሉም ቅሬታቸውን ገልጸዋል ነው ያለው ዘገባው የወልቄት ወረዳ አስተዳዳሪ አቶ ክብረ አብ በደንብ አጥንት የተገኘውን ነጻነት አሳልፈን ምንሰጥም አይደለንም ሲሉ ተናግረዋል ታዲያ ከዚሁ ጋር በተገናኘ ወንደሰን እሸቴ ወልቀይት ላይ ያለውን ውጥረት አስመልክቶ ባጋራው መረጃ ላይ ህወሀት ምናልባትም ወልቀይትና ራያ ካልተመለሱልኝ የሚል ነገር በማቀደም ሆን ብሎ ራሱን በሚስጥር ለሁለት ሳይ ክፍል እንዳልቀረ ያነሰው የመረጃ ምንጮ ይኸውም አውቀው የተከፈሉት ምናልባትም በነ ሞንጆሪኖ እንደሚመራ የተገመተው ቡድን ደግሞ የሰላም ስምነቱን አለበቀበሉን ነው ያሰፈረው ምክንያቱንም ሲገልጽ የተራ የ የአማራ ኃይል ፋኖን ጨምሮ ከትግራይ አልወጡም በሚል ሽፋን ከነ ሰራዊታቸውና ከመሳሪያዎቻቸው ጋር አሁንም አድፍጠው እንደሚገኙን የገለጸው ይህ ሆን ተብሎ መቀሌ ባሉት ህዋታውያንና ትጥቅ አልፈታም አሉ በተባሉት ቡድኖች መካከል በስምምነት የተደረገ ከባር ሴራና ያለመረጃ ምንጮ ይህንን የህዋት ደጋፊ የሆኖ አሜሪካም ሆኖ ሁሩ ኬንያታ ጠንቅቀው ያውቁታል ድጋፍም እየሰጡት እንደሆነ ይታመናል ብሏል ነው ሁሩ ኬንያታ ማለት ደብረ ጽዮን ገብረ ሚካኤል በተደጋጋሚ በፍጥነት ኦባሳን ጆን ኬንያታ ተኩልን ሲሎ ሲሉ ሲናገሩላቸው የነበሩት ሰው እነሆ መቀሌ ገብተዋል ኦሩ ኬንያታ እንደ መረጃ ምንጩ ከሆነ አዲሱ የህዋት ጨዋታ በአንድ እጁ ሰላም በሌላኛው እጁ ደግሞ መሳሪያ ይዞ እየተሽኮረመመ ነው መቀሌ ያለው ይላል ሰላም ፈላጊ ነኝ የሚለው ቡድን ደግሞ ከፌዴራል መንግስት ጋር እየተሽኮረመመ የሚገኘውን ሁሉንም ነገር ላለው አፈንጋጭ ለተባለው ቡድን በስውር እየላከና እየረዳ የረዳ በወታደራዊም ሆነ በኢኮኖሚ መስክ ላይ ራሱን እያፈረጠመ ከዚያም በኋላ ጊዜውን ጠብቆ ዳግም ውጊያ ይጀምራል ይላል ታዲያ ምንድን የሚያስፈራ የሚለውን ሲገልጸው ታዲያ የሚያስፈራው ደግሞ የጥቅም ታያራቱን እልቂት ላለመደገሞ ምንም ዋስትና የለንም መንግስት በዚህ በኩል ምን እያደረገ እንደሆነ እኔ እንጃ ህወሀትን ማመን ግን ቀብሮ ነው ሲል ነው ስጋቱን እያሰፈረው መከላከያ ሰራዊት ዳግም ከጀርባ እንዳይወገ የሚለው የብዙዎች ስጋት ሆኗል ታዲያ ወርቀይት ላይ ትኩሳቶ እንዲህ እየሆነ ባለበት ወቅት ላይ መቀሌ ላይ ዛሬ ጥቁር እንግዶቹ ከተፍ ብለዋል በኢትዮጵያ የፌዴራል መንግስትና በህዋት መካከል የተደረሰውን የሰላም ስምምነት የሚከታተለው የአፍሪካ ህብረት ታዛቢዎች ቡድን መከላከያ ሰራዊት መቀሌን ጨምሮ የትግራይ ከተሞችን በእጁ ያስገባል በተባለባት ቀን ላይ መቀሌ ገብተዋል ታዛቢ ቡድኑ መቀሌ ላይ ሲደርስ ታዲያ የህዋቱ መሪ ደብረ ጽዮን ገብረ ሚካኤል አቀባበል አድርገውላቸዋል የአፍሪቃ ህብረት የታዛቢዎች ቡድን በመቀሌ ቆይታውን በሰላም ስምምነቱ የተጠቀሱ ነጥቦችን ተፈጻሚነታቸውን የሚያረጋግጥ ስራ እንደሚሰራ ከዚህ ቀደም መገለጹ ይታወሳል በተያያዘ ታዲያ የምስራቅ አፍሪቃ የልማት በይነ መንግስታት ድርጅት ኢጋድ ዋና ስራ አስፈጻሚ የሆኑት ዶክተር ወርቅነ ገበየው በመንግስትና በህወት መካከል በተደረሰው ስምምነት መሰረት የተቋቋሙን የጋራ የክትትልና የማረጋገጫ ስርዓትን በይፋ ለማስጀመር መቀሌ እርሳቸውን ሙጎራ ብለዋል ኢጋድ በፌዴራል መንግስትና በዋት መካከል የተደረሰውን ታሪካዊ የሰላም ስምነት ለመደገፍ ቁርጠኛ መሆኑን ዋና ጸሐፊው ዳግም ያረጋግጣሉ ተብሎ እንደሚጠበቅ ነው የኢጋድ ቃል አቀባይ ጽህፈት ቤት የገለጸው ነገር ግን አሁን ላይ ወደ አሜሪካ ካቀኑት ውስጥ ደግሞ ታዛቢነን የሚሉትና ቆልፍ የአሜሪካ ባለስልጣናት የሚባሉትም አብሮቸው እንደገቡ የተጠቆመ ነው አሜሪካ ደግሞ እግሯ መቀሌን ከረገጠ በቀጥታ ልታደርግ የምትችለው ህዋት የሚያስተጋባውን ክስ ደጋግማ ማንሳት ነው ተብሏል ምንድነው ሲባል የኤርትራ ጦርና የአማራ ኃይሎች አሁንም አሉ የሚልና ሌላ አዳዲስ ክሶችን ማሰማት ነው በድምፅ ወያኔ በኩል ከሰሞኑ ሲስተጋባ የነበረው የጀኖሳይድንም ጉዳይ ዳግም ያቀጣጥሉታል በሚል ስጋቶች እየታዩ ነው ለኢትዮጵያ ፌዴራል መንግስትና በዋት መካከል የተደረሰው የሰላም ስምምነት የሚከታተለው የአፍሪካ ህብረት ታዛቢዎች ቡድን ግን በአሳለፍነው ሳምንት ላይ በናይሮቢ መግለጫ መስጠቱ የሚታወስ ነው በመግለጫውም የሁለቱም ወገኖች የጦር አዛዦች በናይሮቢ ተገኝተው የህዋት ኃይሎች ትጥቅ የሚፈቱበት ወደ ካምፕ ገብቶ ስልጠና ወስደው ዳግም ወደ ማህበረሰቡ የሚቀላቀሉበት ሁኔታ ላይ መምከራቸውን አስታውቀዋል አሁን ላይ ታዲያ ማለትም በዛሬ ሁለት ከሰሞኑ የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን እስከ ሀሙስ ድረስ ባለው ቀን ውስጥም የኢትዮጵያ የሀገር መከላከያ ሰራዊት መቀሌን ጨምሮ በተለያዩ ትግራይ ከተሞች ላይ ህገ መንግስታዊ ግዴታውን ይወጣል ሲሉ መናገራቸው ይታወሳል መከላከያ ሰራዊት ገብቶ ህወሀትን ትጥቃ አስፈታዊ ለሚለው ግን እስካሁን ድረስ ምንም ቁርጥ ያለ ምላሽ አልተገኘም ነገር ግን አጣሪ የተባለው ቡድን ወደ መቀሌ ገብቷል መቀሌ ገብቶ ምን ይሰራል የሚለው ሌላ ጥያቄ ሆኗል የቀድሞ የኬንያው ፕሬዝደንት ሩ ኬንያ በመግለጫቸው ላይ ማለትም ከዚህ ቀደም በነበረው የናይሮቢ ስብሰባ ላይ የአፍሪካ ህብረት ታዛይ ቡድን በሰላም ስምምነት የተጠቀሱ ነጥቦችን ተፈጻሚነታቸውን ለማረጋገጥ በሚል በጥቂት ቀናት ውስጥ መቀሌ ይገባል ማለታቸው አይዘነጋም እርሳቸውን ከተናገሩ በኋላ በአቶ ታገሰ ጫፉ የሚ የሚመራው ሉካን ቡድን ደግሞ መቀሌ ላይ ድንገት ብቅ ብሎ ብዙዎችን ሰርፕራይዝ ማስባሉ ይታወሳል በደቡብ አፍሪካ የተደረሰው ግጭት የማቆምና ዘላቂ ሰላም የማስፈን ስምምነት ሁለት ወራት ሞልተውታል የስምምነት ማስፈጸሚያ ሰነድም በኬንያ ናይሮቢ ከተፈረመ ሰነባብቷል የመንግስት ኮሚኒኬሽን ባሳለፍነው ሳምንት ላይ በወጣው መግለጫው ላይ በተደረሰው የሰላም ስምምነት መሰረት የገባ ነውን ቃል ሳይውል ሳይደርና ሳይንጠባጠብ በመፈጸም ላይ እንገኛለን ሲል ማስታወቂ ይታወሳል በያዝነው ሳምንት በህዝብ ተወካዮች ምክር ቤት አፈ ጉባኤው አቶ ታገሰ ጫፉ የሚመራው የፌዴራል መንግስት ሉካን ቡድን ወደ መቀሌ ማቅናቱም አይዘነጋም ታዲያ ወደ መቀሌ ካቀኑት ውስጥ ደግሞ ሚኒስትር ወይዘሮ ዳግማዊት ሞገስ አንዳቸው መሆናቸው አይረሳም ታዲያ ከሳቸው ጋር በተያያዘ ደግሞ አሜሪካ ክሷን ይዛ መታለች ይህንን የሚመለከተው የአሜሪካ ክስ መረጃ እናምራ የአሜሪካ ባለስልጣናት በኢትዮጵያ አየር መንገድ ቢሾፍቱ ላይ ብዙዎችን ልብ የሰበረው አደጋ ላይ የወጣውን ሪፖርት በጭራሽ ሲሉ ተችተዋል ወደ መቀሌ ጉዞ የጀመረው የኢትዮጵያ አየር መንገድን አስታካ ነው አሜሪካ ወይዘሮ ዳግማየት ሞገስ ላይ ክሷን ያሰማቸው ከአመታት በፊት በኢትዮጵያ አየር መንገድ አውሮፕላን ላይ የደረሰውን አደጋ ምክንያት በተመለከተ በአሳለፍነው ሳምንት የወጣውን የምርመራ ሪፖርት የአሜሪካ የአየር በረራ ደህንነት ባለሙያዎች ተችተውታል ከአራት ዓመታት በፊት እስከ አዲስ አበባ ከተነሳ ከጥቂት ደቂቃዎች በኋላ ወርቆ የተከሰከሰውና ለ175 ሰዎች ህይወት መጥፋት ምክንያት የሆነው የቦይንግ 737 ማክስ ኤት አውሮፕላን አደጋ መንስኤ ለማወቅ የተደረገው ምርመራ የማጠቃለያ ሪፖርታ 14 ቀን 2015 ዓ ም በኢትዮጵያ በኩል ይፋ መደረጉ ይታወቃል በዚህ ሪፖርት መሰረት ለአውሮፕላኑ መከስከስ ቦይንግ የገጠመው ኤምካስ የተሰኘው የበረራ መቆጣጠሪያ ሶፍትዌር ችግር እንደሆነ መረጋገጡ ማስቀመጡን አስተውቋል ይህን ተከትሎ ታዲያ የአሜሪካ የአየር ትራንስፖርት ደህንነት ባለሙያዎች ደግሞ በኢትዮጵያ ባለሙያዎች የተደረገው ምርመራ ሪፖርት የአብራሪዎቹን ስልጠናና በአደጋ ጊዜ ሊተገበሩ ስለሚገባቸው ቀደም ተከተሎች ተገቢውን ትኩረት አልሰጡም ሲሉ መተቸታቸውን ነው ሪተርስ የዘገበው በተጨማሪም ቦይንግ ስለ በረራው መቆጣጠሪያ መተግበሪያ በቂ መረጃ እንዳልሰጠና ለአብራሪዎቹም በምስል በረራ የታገዘ የማክ ስልጠና አለማዘጋጀቱ የአውሮፕላኑ አደጋ ምርመራ ቢሮ ኃላፊ የሆኑት ኮሎኔል አምድዬ አያሎ መግለጻቸውን የተዘገበው የአሜሪካ ብሔራዊ ትራንስፖርት ደህንነት ቦርድ በሪፖርቱ ላይ በሰጠው አስተያየት ላይ ለቦይንግ 737 ማክስ ኤት አውሮፕላን አደጋ ምክንያት ናቸው በተባሉት ቢያንስ እንኳን በሁለት ቁልፍ ግኝቶች ላይ እንደማይስማማን ያመላከተው ተመሳሳይ አደጋ ከኢትዮጵያ አየር መንገድ አውሮፕላን በፊት በኢንዶኖዥያው ላየን ኤር ላይ ያጋጠመ ሲሆን ከሁለተኛው አሰቃቂ አደጋ በኋላ ግን ቦይንግ 7 37 ማክስ ኤት አውሮፕላኖች በመላው ዓለም ከበረራ ውጪ ሆነው መቆየታቸው ይታወሳል ትራንስፖርት ትራንስፖርትና ሎጂስቲክስ ሚኒስቴር የዘገበው የአደጋው የምርመራ ሪፖርት ይፋ ባደረገበት ጊዜ የኢቲ የኢቲ32 በረራ አውሮፕላን ከቦሌ ዓለም አቀፍ አየር ማረፊያ ከተነሳ በኋላ ብዙም ሳይቆ የተሳሳቱ መረጃዎች ወደ በረራው መቆጣጠሪያ ሥርዓት በመላክም አፍንጫውን የመድፈቅ ችግር ስላጋጠመው ከቁጥጥር ውጪ መሆኑን ገልጿል የአደጋ ምርመራው ስራው ከሚከናወንበት ወቅት ላይ ላይ በርካታ ጫናዎች እንደነበሩ የትራንስፖርት ሚኒስቴር የመጨረሻ ሪፖርቱን ባቀረበበት ወቅት ላይ የተጠቀሰ ሲሆን ሁሉንም ተቋቁሞ የሁለቱንም ወገም ጥያቄ የሚመልስ ሪፖርት እንደተሰራ ነው የተጠቀሰው የትራንስፖርት ደህንነት ቦርዱ የኢትዮጵያ መርማሪዎች በአውሮፕላኑ ዲዛይን ላይ ያለውን ችግር ለአደጋው ባለው አስተዋጽኦ ላይ በማተኮር በበረራ ሰራተኞቹ ስልጠናና በአደጋ ጊዜ የወሰዷቸው እርምጃዎችን ችላ ብለዋቸዋል ሲል ነው የአሜሪካ ከፍተኛ ባለስልጣናት ከሰሱትም ነገር ግን የኢትዮጵያ ትራንስፖርት እና ሎጂስቲክስ ሚኒስትር ዳግማይት ሞገስ የምርመራ ውጤት ይፋ በሆነበት ጊዜ ለጋዜጠኞች በሰጡት መግለጫ ላይ የበረራ ቡድን አባላቱ ብቃት ማሳየታቸውን እንዲሁም ደግሞ የታደሰ ፈቃድ ነበራቸው ብለዋል። ወይዘሮ ዳግማይት ሞገስ ያቀረቡት ማብራሪያ ላይ የአሜሪካ ባለስልጣናት እንደማይስማሙን የገለጹትም በተጨማሪም አውሮፕላኑ ላይ ለመብረር በሚችልበት ሁኔታ ላይ እንደነበርና ህጋዊ ማረጋገጫ እንደነበረው መረጋገጡንም ተገልጿል የአውሮፕላኑ ክብደትና ሚዛንም በተደፈቀው ልክ ነበር ብለዋል ቦይንግ 737 ማክስ ኤትን ን አምርቶ ከወጣ በኋላ ለአደጋው ምክንያት ነው የተባለው የኤማክስ የበረራ መቆጣጠሪያ ሶፍትዌር መገጠሞ በሚስጥር እንደተያዘ ና ለአብራሪዎችም በስልጠና ማኗሎች ላይ እንዳልተካተተ መገለጾ ይታወሳል የአሜሪካ ባለስልጣናት ግን ክሳቸውን አሰምተዋል በኢትዮጵያ በኩል ዘገባ እስከጠናቀረበት ድረስ የተባለ ነገ የለም አንድ ሀብታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ የሰውርልን በደናቆዩን ጤና ይስጥልኝ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጎን እናመሰግናለን አንድ አፍታ ሚዲያ